በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት ዘገባዎች ይሆናል። መረጃዎቹ ሊያደርሰን ደግሞ ኪዳነ ማርያም ብርሃኔ እዚህ ስቱዲዮ እየተጠበቀን ይገኛል። ኪዳነ ማርያም ያየር ሰዓት ላይ ተደቀቀለው። አመሰግናለሁ ተሸመ። ተመልካቾች እንደምን አላችሁ? ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የሀገር ውስጥ ዜናዎችን አስቀድማለሁ። በክልሉ የተፈጠረው የጸጥታ ችግር በስፖርታዊ እንቅስቃሴዎች ላይ ከፍተኛ ተጽዕኖ ማሳደሩን የምስራቅ ጎጃም ዞን ወጣቶችና ስፖርት መምሪያ ገለጸ። ከ15000 በላይ ወጣቶችን በክረምት የስልጠናና ውድድር ዘርፎች ለማሳተፍ እየሰራ መሆኑን መምሪያው አስታውቋል። መልሰው ቸርነት ተጨማሪውን እንደሚከተለው አድርሶናል። በአማራ ክልል የተፈጠረው የጸጥታ ችግር በስፖርት ዘርፉ ላይ ከፍተኛ ተጽዕኖ አሳድሯል። በምስራቅ ጎጃም ዞን በ2014 እና 2015 ስፖርቱ መነቃቃት ያሳየበት ዓመት እንደነበር የዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ቢሻው ሞላ ገልጸዋል። በ2014 በ2015 ዓመተ ምህረት በዞናችን ስፖርት በእጅጉ የተነቃቃበት፣ በሀገር ደረጃ ተፎካካሪ የሆኑ የእግር ኳስ ክለቦችን ጭምር የፈጠርንበት፣ በክልል ደረጃ በተሳተፍንባቸው ስፖርቶች ሁሉ ያለ ውጤት ጭምር ያልተመለስንበት ጊዜ ነበር ብሎ መውሰድ ይቻላል። በ2016 ዓመተ ምህረት የሰላም እጦቱ ባስከተለው ችግር ምክንያት ሁሉም ስፖርታዊ እንቅስቃሴዎች በመቋረጣቸው ከፍተኛ ተጽዕኖ ማሳደሩን መምሪያ ኃላፊው ገልጸዋል። 5 የእግር ኳስ ክለቦች አማራ ሊግ የሚሳተፉትን ወስደን ብንመለከት ክለቦቹ ተፈትነዋል። 4 የቮሊቦል ክለቦችን ብንመለከት ስኬለተናቸው ነው ያለ እንጂ ተበትኗል። በአትሌቲክስም ዘርፍ ወስደን ብንመለከት የፌዴራል ፕሮጀክቶች አሉን። ስለሆነም እነዚህ ፕሮጀክቶች ወደ መደበኛ እንቅስቃሴያቸው የሚመለሱበት መምሪያው መደገፍ ያለበትን፣ የወረዳ አስተዳደር ምክር ቤቱ መደገፍ ያለበትን፣ የወረዳ ስፖርት ተቋማት፣ የዞን እግር ኳስ ፌዴሬሽን፣ አትሌቲክስ ፌዴሬሽን፣ ሌሎች ፌዴሬሽኖች፣ የስፖርት ማህበረሰቡ መደገፍ ያለበትን ጭምር ተግባብተን የምንሄድበትን አሰራር እንፈጥራለን ብለን አቅደን እየተንቀሳቀስ ያለንበት ሁኔታ ነው ያለው። የተቋረጠውን ስፖርታዊ እንቅስቃሴ ለማነቃቃት በትኩረት እየተሰራ መሆኑን የተናገሩት መምሪያ ኃላፊውም ወጣቶች ወደ ስፖርት ማዘውተሪያ ስፍራዎች እንዲመለሱ ማድረግ የዚህ ክረምት የትኩረት አቅጣጫ መሆኑንም ተናግረዋል። በተፈጠረው የጸጥታ ችግር ምክንያት የተቋረጠውን ስፖርታዊ እንቅስቃሴ ወደ ነበረበት መመለስ የምንሰራ ይሆናል። እንደሚታወቀው አሁን ባለው ተጨባጭ ሁኔታ 18 ስቴዲየሞች አሉን በወረዳ ማዕከል ደረጃ። ከዚህ ውስጥ 16 ስቴዲየሞች አሁን ባለው ሁኔታ ክፍት ሆነው ወጣቶች እየተዝናኑባቸው እግር ኳስ፣ መረብ ኳስ ጭምር እየተጫወቱባቸው ያሉ ስቴዲየሞች አሉ። ባሉ ማዘውተሪያዎቻችን በከተሞች ደረጃ ወጣቶች ወደ ማዘውተሪያ ስፍራዎቻችን፣ ወደ ስቴዲየሞች፣ ወደ ስፖርታዊ እንቅስቃሴዎች እንዲመለሱ ማድረግ በዋነኛነት የምንሰራው ስራ ይሆናል ማለት ነው። በተለያዩ የእድሜ እርከኖች ከ15000 በላይ ወጣቶችን በክረምት የስልጠናና ውድድር ዘርፎች ለማሳተፍ እየተሰራ ነው ብለዋል መምሪያ ኃላፊውም። ከ13 ዓመት በታች፣ ከ15 ዓመት በታች እና ከ17 ዓመት በታች በሚል በሶስት የእድሜ ካታጎሪ ከፍለን 15000 የሚደርሱ ወጣቶችን በዚህ የክረምት የስልጠናና ውድድር የምናሳተፍበት፣ ከዚህም አልፎ ተርፎ የተቀዛቀዘውን ስፖርታዊ እንቅስቃሴ ወደ መደበኛውና ወደ በጋ መስከረም ጀምሮ ለምናካሄደው አጠቃላይ ዞናዊ የስፖርታዊ እንቅስቃሴ የውድድር እንቅስቃሴ መሰረት የምንጥልበት ክረምት ነው ብለን እናስባለን። ስፖርት ያለ ሰላም፣ ሰላም ያለ ስፖርት የማይታሰብ በመሆኑ ሰላምን ከማረጋገጥ ጎን ለጎን የዞኑን ስፖርት ወደ ነበረበት ለመመለስ ሁሉም የበኩሉን ድጋፍ እንዲያደርግም መምሪያው ጠይቋል።